የሞላ ጋቢና አስገባቸው መስታወት አራጋው DJ Fatsu on the 1 and 2 This is Gabina VOA Showtime Gabina VOA የቁም ነገርና የደስታ ሰዓት ከኛው ጋር እዚህ በስቱዲዮ እናንተን በያላችሁበት Gabina VOA This is a DJ Fatsu exclusive ዓለም አቀፍ መገናኛ ብዙሃን ላይ የወጣና ማህበራዊ ገጾች ላይ ብዙ ሰው ሲያነጋግር የቆየው ኢትዮጵያዊው የኦሎምፒክ ዋናተኛ ሮቤል ኪሮስ ሀብቴ ነበር ሮቤል በመቶ ሜትር ነፃ የዋና ውድድር የመጀመሪያ ዙሩን ለማጠናቀቅ የፈጀበት 1 ደቂቃ ከ04 ሰከንድ ከ95 ማይክሮ ሰከንድ ነበር። ይህንን እሽቅድድም ያሸነፈው አውስትራሊያዊው ካርል ውድድሩን የጨረሰው በ47 ሰከንድ 9 ማይክሮ ሰከንድ በሆነ ጊዜ ነበር። ከሮቤል ጋር በስልክ ወደ ብራዚል ደውዬ ቆይታ አድርገናል። እንድታደምጡ በማክበር ጋብዛለሁ። ሱራፌል ሽፈራው ወይም ዲጄ ፋትሱ ነኝ ከአሜሪካ ድምፅ ሬዲዮ ጣቢያ። ስሜ ሮቤል ኪሮስ ሀብቴ ይባላለሁ። የመጣሁት ከኦሮሚያ ክልል ነው። ተወልጄ ያደግኩት አዳማ ላይ ነው። ብሔራዊ ቡድን የተመረጥኩበት ክልል ኦሮሚያ ነው። ከዚህ በፊት እንደዚህ ኦሎምፒክ ላይ ወይ ትላልቅ ውድድሮች ላይ ተወዳድረህ ታውቃለህ? እንደ ኦሎምፒክ ላይ ስም ባይሆን ወርልድ ሻምፒዮናዎች እና ዩዝ ኦሎምፒኮች ተወዳድሬያለሁ። ውጤትህ እንዴት ነበር? ምንም ውጤት አምጥቼ አላውቅም። ከእኔም በፊት የሄዱትም ከእኔም በኋላ የሄዱት አብረኝ የሄዱትም ውጤት አምጥተን አናውቅም። በምን መመዘኛ ነው ሮቤል ያለፈው እና ወደ ኦሎምፒክ የሄዱ? ውድድር ነበረ፣ ኮምቦልቻ የምትባል ሀገር አለች ደሴ ላይ ወሎ። እና እዛ ውድድር ላይ አሸንፌ ተመረጥኩኝ። ለየትኛው? ለራሻ ወርልድ ሻምፒዮና ማለት ነው። እና ከኔ ጋር አብሮኝ አብዱል ማሊክ የሚባል ልጅ ነበር፣ የኦሮሚያ ተወካይ ማለት ነው። ሁለታችን አንድ ከአማራ ተወካይ ወደ ራሻ ሄደን ተወዳደርን። ሁለት ውድድር ነበር የተወዳደርነው። አንዱን ዲስኳል ሆነ፣ አንዱን ዋኘ ዲስኳል ሲያሆን ማለት ነው። እኔ ሁለቱንም ዲስኳል ሳልማኝቼ መጣ ነው እዚህ። እና ስትመጣ እዚህ ነጥብ ተሰጣል። እነሱ እዛ ፊናዎች የላኩት ማለት ነው ለኢትዮጵያ ፌዴሬሽን። ለእኔ 50% ሰጡ፣ እነሱ 25% ሰጡት። ማጣሪያ አርጉ ልታችሁ፣ እኔና ልጁን ማለት ነው። እና ግዴታ ልጁ ማሸነፍ የነበረበት አራቱንም በኋላ ነው ለመሄድ እኔን ማለት ነው። ምክንያቱም በሀምሳ ነጥብ አለኝ። አራቱን ካላመጣ 12.5 ነው አንዳንድ ውድድር መጥል የያዘው እና አራቱን ግዴታ ማሸነፍ ነበረበት። አራቱን አላሸነፈኝም። ሁለቱን አሸነፈ። ያ በዛ የተነሳ እኔ 50 አገኘው ማለት ነው። እና 100-75 ሆኜ አሸነፌ ሄድኩኝ። በዛ መስፈርት ነው ለኦሎምፒክ ያለፍከው? በዛ ውጤት ነው ወደ እንትን ያለፍኩት፣ ወደ ብራዚል ያለፍኩት። ሁለት ሰው ነበር የተባሉ ልንሄድ የነበረው፣ ሁለታችን ነበርን። እሺ። ፊና ፈቀደ፣ ኦሎምፒክ ደግሞ ከለከለ። ኦሎምፒክ ስልክ የኢትዮጵያ ሳይሆን የብራዚል ኦሎምፒክ ማለት ነው። አባትህ የዋና ፌዴሬሽን ፕሬዚዳንት ናቸው? ትክክል ነው። አዎ፣ አባቴ የኢትዮጵያ ዋና ፌዴሬሽን ፕሬዚዳንት ነው። ግን እዚህ ጋር ነው ማለት እኔን ረዳኝ ማለት አይደለም። ገብቶሃል? እኔ እንደነገርኩህ አሸንፌ በመጣሁት መንገዶች የመጣሁት። ግን እዚህ ጋር ዋናን ሪዮ ላይ እንዲካሄድ ያደረገው በራሱ ጥረት ነው። በማንም ጥረት አልነበረም የዘረገው። ጥረቶቹ መናገር ካለብኝ መንገር እችላለሁ። መንገር ትችላለህ? እሺ። ራሻ ላይ እኛ ታገድን እንትን ላይ ለምን ላይ በነበረ ውድድር ላይ ሙሉዓለም ቀርቶ ነበረ። በራሴኑ ላይ አንድ ልጅ ቀርቶ ነበር እና በዛ ኢትዮጵያ እንድትታገድ አድርገው ነበረ። ፊናዎች ማለት ነው። እሺ። ኢትዮጵያ ሰዎች እየቀሩ ማለት ነው። አዎ። በዛ እሱ ራሱ ሄደና ሙሉ ኃላፊነቱን ወሰደ፣ እንደማንቀርና እንደምንመለስ ማለት ነው። እሺ። ከዛ የትራንስፖርት ብርም ስላልነበረ ለምስሉ ማለት ነው ለፌዴሬሽኑ ላይ ብር የለውም ነበረ። ለፌዴሬሽኑ ከኪሱ አውጥቶ አበደረው እና ለእኛ ከፍሎልን ማለት ነው። እኛ ወደ ራሻ እንድንመጣ አደረገ። ስለዚህ አባትህ ነው ወደ ራሻ እንድትሄዱ እንድትታመኑ ከራሱ ገንዘብ አውጥቶ ከፍሎ ራሻ ወሰደና ራሻ ሄደን ተወዳድረን መጣን ነው የምትለኝ? አዎ። የትራንስፖርት የአውሮፕላን ቲኬቶች ቆርጦ ማለት ነው። እሺ። ከዛ ስትመለሱ ፌዴሬሽኑ ፈቀደላችሁ ማለት ነው እንድትወዳደሩ? ለኦሎምፒክ ሚኒኮ ፊና ነው የሁሉም የዓለማችን ነው ዋናተኞች እንትን ስምዝብር የሚያስገባው ማለት ነው። ፊና ነው ገብቷል። ልክ አሁን ኳስ ላይ ፊፋ እንደሚባለው ልክ ዋና ላይም እንደዛው ይጠራል። እነሱ የእኛን ስም ጨምረው ላኩልን። ከዛ አንድ ሰው ሚኒማ ያላመጣ ስለሆነ እንደዚህ ቮለንተሪ እንደሚባለው ተጋባዥ እንደዛ ነው። ተጋብዘን አንድ ውድድሮች አድርገን ውድድሮች ላይ ስንሄድ ነው እኛ የመጣበት ጋር እና አንድ ሰው ብቻ ነው ፈቅደዋል። አንድ ወንድ አንድ ሴት ማለት ነው። አንድ ሴት ወረዳሪ ማለት አሁን ከነገ ወዲያ አርብ ውድድር አላቸው። ስለዚህ በዚህ መንገድ ነው አንተ የመጣኸው ወደ ሪዮ ማለት ነው? በዚህ መንገድ ነው የመጣ ነው። ሌላ የተነሳው ነገር ምንድን ነው? ከሰውነት አቋምህ ጋር ነው? ትክክል ነው። አዎ፣ በአሁኑ ሳሌ ወፍር ያለው የሚገርም ነገር ከራሻ በኋላ አሁን ራሻ ተወዳድሬ ከመጣሁ በኋላ ወደ 10 ኪሎ በላይ ቀንሼ የመጣሁት። እጅን አክሲደንት ደርሶብኝ ነበር። እጅ ተቆርጦ ነበር የሆነ ሰዓት ላይ ማለት ወደ 120 ኪሎ ገብቼ ነበረ። አሁን ያለው 82.7 ነው። ራሊቲ ነው።
ወፍሬያለሁ። ያ ነገር አይቻለሁ ራሴ ማቋቋለሁ። ግን እንደ ስፖርተኛ ሳይሆን እዚህ ጋር እንደ ራስ ወዳድ ሆኜ ነው የመጣሁት። ገብቷል? ለአንድ ስፖርተኛ ኦሎምፒክ ትልቅ ነገር ነው። ላላገኘው የምችለው ነገር ነው። አሁን አንተ የገባኸው 1 ደቂቃ ከ04 04 አዎ 04 ሰከንድ ነው። አንደኛ ያወጣው ደግሞ ወደ 47 ነው። ይህን ያህል ለውጥ ያመጣው ምንድን ነው ስላለ? የተስተካከለ የመዋኛ ገንዳ የለንም። የተስተካከለ ማቴሪያሎች የለንም። ጥሩ መመገብ መቻል አለብን። ዋናተኛ ለመሆን ትክክለኛ ዋናተኛ እንደነሱ ሰዓት ለመግባት እነዚህ ሶስቱ ለማከለ መሆን አለብን። ከህፃንነት ጀምሮ መስራት አለብን። ዋና ከህፃንነት በአሁን ባሉበት ምጣበትራን ባሉት ልጆች ማለት ነው አጥንታቸው ከዛ ነው እየሰፋ መምጣት ያለበት እንጂ ካደግን በኋላ አጥንታቸው አይሰፋም። ትከሻዬ ካየው ሰፊ ነው። አሁን ስለመጣ ትንሽ ሰውነት እንደበቀው ነበረኝ። ብዙ ነገሮች የሚያምር ሰውነት ነበረኝ በፊት። ያ ሰውነት አብላሽቷል። ያ ከመጣ አክሲደንት ከመጣ ቢም በኋላ የተበላሹ ነገሮች ናቸው። ግን አሁን እዚህ ጋር እነዚህ ነገሮች ካሉ ማምጣት ይችላል። እነዚህ ነገሮች በሌሉበት ላይ አምጣ ማለት ይከብዳል። በውጤት ማምጣት ይከብዳል በጣም። ስለ ኢትዮጵያ ዋና ፌዴሬሽን ልጠይቅህና እንዴት ነው ስለ ፌዴሬሽኑ ንገረኝ። ቅድም በጀት የለውም አልከኝ። በደንብ አይከታተሏቸውም አባትህ ናቸው ብዙ ጊዜ እንዳልከኝ ከአንድም ሁለቴ ገንዘብ ከኪሳቸው እያወጡ የሚደጉሙት። ስፖንሰር የለውም። ልክ አሁን አትሌቲክስ ካየ እግር ኳስ ፌዴሬሽን ካራቴ ስታይ ስፖንሰሮቹ አላቸው። እና ምንድን ነው አብዛኛው ከዋና ፌዴሬሽን ላይ የሚመጡት ሰዎች ማለት እነዚህ ዳይሬክተር መልስ ጸሐፊ ምናምን የሚመጡት እንዳለ ማለት ነው ራስ ወዳድ ናቸው። የራሳችን ጥቅም ብቻ ለማስመዘል ሲሉ ነው እዛ ጋር የሚኖሩት። ግን አስብቶ ማየት አልቻሉም። በዳድ የሚሄድ ህጻን ልጅ አለ አይደለ? ለማደግ የሚታገል እንደዚህ ያለ ስፖርት ነው ዋና ማለት ፌዴሬሽኑ ቢሰራበት በሚግበት ከአትሌቲክስ በላይ መለወጥ የሚችል ያገኛለን በጠቅላላ ማለት ነው። ብዙዎቹ የሚያነሱት ጥያቄዎች አሉ። ስለ ባንዲራው መናገር የምፈልገው ነገር አለ። ስለ ባንዲራው እንደውም ምን አለ መሰለኝ፣ የሚገርም ነገር ጥጋሙ ነው የተመረጠው ሳይክል ተወዳዳሪው ማለት ነው። እኔ እውነት ነው ምነግር 30 ደቂቃ ሲቀረው ነው እኔ ባንዲራ እንደሚያወቁ ሞባይል ካርድ ልገዛ እና ለጓደኞቼ እና ለጓደኛ መሰለኝ ልደውልላት ለእሷ እየወጣሁ ነው ያገኙኝ ኮሚቴዎች። ወሬ ነው የምትሄደው ሲሉኝ፣ እንዴ ካርድ ልገዛ ነው አልኳቸው። እንዲ አንተ ከሆነ ባንዲራው ትልቁን ባንዲራ የምትይዘው አንተ ነው አሁ ጥጋቡ ስላቸው፣ ጥጋቡ በነጋታ ውድድር አለበት ስለዚያ 3 ሰዓት በላይ መቆም አይችልም እዚያ ጋር፣ ከዛ አንተ መያዝ አለብህ። ከዛ ኦኬ ይሻል። በዛ ሰዓት ላይ ምንም ማለት የምችለው ነገር የለም። ግን እዛ ጋር ሲመጣል እንደዚህ ስድብ የምትመኘው ነገር ነው እምቢ አትልም። ገብቶሃል? ከኔ ሌላ ደግሞ ስፖርተኛ የለም ነበር፣ ወንድ ስፖርተኛ አልመጣም ነበር በዛ ሰዓት ላይ እና አክሴፕት አድርጌ ተቀበልኩ። ሌላ ከዚህ ወጣ ልበልና ልጠይቅ፣ ስለ ኢትዮጵያን የኦሎምፒክ ቡድን ማለት ነው። መክፈቻው ላይ ጥሩ መልክ አይታይባቸውም ላይ የደስታ የመሳቅ ኦሎምፒክ ላይ እየተወዳደሩ ነው ሲያልፉ አይተዋል እና አይቻለሁ። እና ምንድን ነው ቲም ውስጥ ችግር አለ አንተ ስታየው ላይ አሁን አብራችሁ የመጣችሁ? ቲም ውስጥ ችግር ሳይሆን ሁሉም ፍራቻ ነበረባቸው። አይ ነው ለምን እንደፈሩ። ሁሉም እዛ ጋር ስፖርተኛ የነበሩት ከኔ ሌላ 3 ስፖርተኞች ነበሩ፣ ሴቶች ማለት ነው። ሴቶቹ የመጀመሪያቸው ልክ እንደኔ ማለት ነው። አንዱ አማና ናት፣ 2 እርምጃዎች ናቸው እና ደንግጠዋል። እና ደግሞ ድካምም ነበር በጣም ብዙ ሰዓት ነው ቆም ነበር ነው ይመስለኛል። ያም የሆነ እንትን ያደረጋቸው እኔ እኮ የሆነ ሳለ እጄ አሞኝ በአውልበል እየከበደ ነበር እንትን ሳረግ የነበረው ጠንካራ ብረት ነው ለኛ የተሰጠን የነበር ነው። ለሴቶች ፕላስቲክ ነገር የሚሰጥ የነበረው። እንዴት ነው የቡድኑ መንፈስ? ምን አይነት ቡድኑ መንፈስ? አሁን እስከ እንደነበሩት እስከማውቃቸው ጥሩ መንፈስ ነበር። አሁን ደግሞ በአሁኑ ሰዓት ላይ እነ ገንዘብ ዲባባ፣ እነ ጥሩነሽ፣ እነ አልማዝም፣ እነ መሐመድም ሁሉም መጥቷል። ሁሉም አብዛኛው ስፖርተኛ ገብቷል እዚህ ካምፕ ማለት ነው። አብረን ነው ተሰብስበን አንድ ላይ እንሄዳለን፣ አብረን እንበላለን፣ በቃ አብረን ቁጭ ብለን እንስቃለን፣ እንጨፈላለን። የራሳችን ቲቪ በተሰጠ ቦታ አለ፣ ተሰብስበን እዛ ነው ምናምን። ብቻ ደስ የሚል ነገር አለው። ደስ የሚል መንፈስ፣ ደስ የሚል ነገር፣ ጥሩ መንፈስ ታያለ። እሺ፣ ወደ አንተ ልመለስና አንተ ሳሁን እንዴት ነው ያለ ስሜት? እንዴት ነው ስሜት ሊኖር ይችላል? ሰው ነን፣ ይሰማሃል። ገብቷል? ያለውንከውን ነገር ኖክ ስትባል ይከብዳል። ግን በተዘዋዋሪ በጥሩ መንገድ ሳይሆን በመጥፎ መንገድ በሁለቱ በተቀላቀለ ፌመስ አድርገውኛል። ስሜ ብቻ እኔ ነው ሁለተኛው ቀን ነው ዛሬ እንደሆነ አይደለ እስከምናውቀው የኔ ስም ብቻ ነው የሚወራው። ፌስቡክ ላይ ስከፍት የማላገኝበት ነገር የለም። እኔ እና ደስተኛ ይከብዳል። እውነት ለመናገር በጣም ከብዶኛል። የምታስተላልፈው መልዕክት ካለ? በቅድሚያ ይሄን ነገር ልታዳምጡልኝ ስለቻላችሁ አመሰግናችኋለሁ። እናንተ እንደምትናገሩት አይደለም የኔ ማመጣት እና እባካችሁን እኔንም እንድትረዱኝ እፈልጋለሁ። ማባት የተነሳ አይደለም ባገኘው በራሴ የተነበረ ጥረት ነው። 8 ዓመት ሙሉ ለፍቻለሁ ኦሎምፒክ ውድድርን ለማግኘት ውጭ ሀገር ድረስ ኢቨን እስከ ውጭ ሀገር ክለብ ድረስ ሰርቶ እስከ መምጣት ድረስ እና እባካችሁን ተረዱኝ ነው የሚለው።